አሁንም ቴሌግራም ሳት ለማድረግ ብቻ የሚጠቀሙ ከሆነ በጣም ተሸውዳቸዋል። ሰላም እንዴት ናችሁ? ዚስ የብሳቴክ ዛሬም በአዲስ ቪዲዮ መተናል። አብዛኛ ሰው ቻናል ከፍቶ ወይ ግሩፕ ከፍቶ 1000 ሜምበር አስቶ ብር በጣም ብዙ ብር ሜክ እያደረጉ ነው። ቴሌግራምን ብቻ በመጠቀም አብዛኛው ሰው በዶላር ብዙ ብር እየሰሩ ነው። ሶ እናንተም እንደዛው ቴሌግራምን ቻት ለማድረግ ብቻ የሚጠቀሙ ከሆነ በጣም ተሸውዳቸዋል። ይህን እድል እንዳይመልጣችሁ ማለት ይህ ዌብሳይት በመጠቀም ቴሌጋ.ዶታ የሚባል በመጠቀም ብዙ ብር ሜክ ማድረግ እንችላለን። ቴሌግራምን ብቻ በመጠቀም ማለት ነው። ዛሬ ማሳያችሁ ስለ ቴሌጋ.ዶታ ወይም ስለዚህ ዌብሳይት ቴሌግራም ላይ እንዴት ብር ሜክ ማድረግ እንዳለብን ነው። ወደ ዌብሳይቱ እንሂድ። ወደ ዌብሳይቱ ስንገባ ኢንተርፌሱ ይሄንን ይመስላል ማለት ነው። ኢንተርፌሱ እንደምታየው አድቨርታይዘር ኦነር ብሎ እዚህ ጋር ያመጣል። እዚህ ጋር ማወቅ ያለባችሁ ነገር እናንተ ማስታወቂያ ማሰራት የምትፈልጉ ከሆነ ወይ ቻናል ከሌላችሁ እዚህ ጋር አድቨርታይዘር የሚለውን ትመርጣላችሁ። እንደ አድቨርታይዘር ማስታወቂያ እንደሚያሰራ ሰው እዚህ ጋር አድቨርታይዘርን መምረጥ አለባችሁ። የኛ አላማ ቻናላችን ላይ ወይ ደግሞ ያለን ግሩፕ ላይ ማስታወቂያ እንዲታይልን ስለምንፈልግ ቻናል ኦነር የሚለውን እንመርጣለን ማለት ነው። ከመረጥን በኋላ ሳይን አፕ እናረጋለን። ሳይን አፕ የሚለው እንጫናለን። ምክንያቱም እዚህ ላይ አካውንት ላይ አዲስ ስለሆነ እዚህ አካውንት ላይ ሳይን አፕ አድርገን በኢሜይላችን ወይ ደግሞ በቴሌግራም ዩዘር ኔማችን እንከፍታለን ማለት ነው። ሳይን አፕ ክሊክ እናደርጋለን። ሁለት አማራጭ አለው እዚህ ጋር አም ቻናል ኦር ሚኒ ኦነር ሚኒ አፕ ኦነር። እኛ ምን መርጠው አም ቻናል ኦር ሚኒ አፕ ኦነር የሚለውን እንጫናለን። ከዛ ሴል አድስ ምክንያቱም አድቨርታይዘር ማለት ማስታወቂያ የሚያሰሩ ሰዎች ናቸው። ስለዚህ እኛ ምን መርጠው ቻናል የሚለውን ወይ ደግሞ ቻናል ኦነር የሚለውን እንጫናለን። እዚህ ጋር ከዛ ኢሜል ይጠይቀናል። ኢሜል እናስገባለን ማለት ነው። ከዛ የቴሌግራም ዩዘር ኔማችን እዚህ የታችኛው ላይ ደግሞ ዩዘር ኔም ወይ ደግሞ ስልክ ቁጥር ይጠይቃል። እዚህ ጋር ኢሜላችን እና ስልክ ቁጥር እናስገባለን። ከቻናሉ ጋር ኮኔክት የሆኑ መሆን አለበት ዩዘር ኔም ወይ ደግሞ ስልክ ቁጥሩ። ቻናላችን የተከፈተበት ቦታ የቴሌግራም አካውንት መሆን አለበት ግዴታ። ለምሳሌ የኔ እንደዚህ ነው አስገባለሁ። ከዛ ኢሜል ይሄንን ስታስገቡ በጣም ሲኪዩር የሆነ ኢሜል እና ዩዘር ኔም መሆን አለበት ማለት ነው። ምክንያቱም ቻናላችሁን ማውጣት ስትፈልጉ ወይም ደግሞ እዚህ ለሜክ ስታደርጉ ሀክ ለማድረግ ቀላል እንዳይሆን ወይ ደግሞ እንዳይታወቅ ማድረግ አለባችሁ። አካውንታችሁን በቀላሉ እንዳታጡ በአንድ ጊዜ ማወቅ ያለባችሁ ኢሜል ላይ በኢሜል ሲከፍቱ በአንድ ጊዜ በአንድ ኢሜል ብቻ ነው ክሬት ማድረግ የምትችሉ። እዚህ አንድ ጊዜ ክሬት ካረጋችሁ የመጀመሪያውን ኢሜል መጠቀም አለባችሁ። ለምሳሌ እኔ ከዚህ በፊት ከፍቼ ስለነበረ ይረሮ ነው ድጋሚ ሎጊን ብዬ ገብቻለሁ ማለት ነው። ከዛ አውቶራይዜሽን ኮድ አስገብቼ ስለነበረ እዚህ ሴኪዩር ኮድ ይጠይቀኛል ማለት ነው። እሱን አስገባላታለሁ ማለት ነው። ከዛ ሎጊን እንዳለን ከዚህ በፊት አፓሪኬ ነበር እኔ ሎጊን ብቻ ነው ማረገው ማለት ነው። እናንተ ስቴፕ በጣም ቀላል ነው። ኢሜል እና ዩዘር ኔም ብቻ ማስገባት ቻናል ኦነር ብሎ እንደዚህ ይመጣልናል ማለት ነው። በዚህ መልኩ ኢንተርፌሱ ይሄንን ይመስላል። ቻናል ኦነር ብሎ እዚህ ጋር የቢሳቴክ የኔ ቻናል ተመዝግቧል ማለት ነው። ከዚህ በፊት ኢንአክቲቭ ነው። ከዚህ በፊት እኔ ኢንአክቲቭ አድርጌ ስለነበረ እዚህ ጋር አድ ቻናል የሚለውን እንመርጣለን። አዲስ ቻናል ስለሆነ አሁን እናስገባው። ከዛ አድ ቻናል ካለን በኋላ ሊንክ ቱ ቻናል የሚለው የቻናላችሁ ሊንክ እዚህ ላይ አድ እናረጋለን ማለት ነው። የቻናላችሁ ሊንክ እዚህ ላይ አድ ካረገን በኋላ አግሪ የሚለውን እንጫናለን። ከዛ ቬሪፋይ ኖቲፊኬሽን ወደ ቻናላችሁ ወይ ደግሞ ቴሌግራም አካውንታችሁ ይገባል። ከዛ እዛ ላይ ቬሪፋይድ ማድረግ አለባችሁ ማለት ነው። ቬሪፋይድ ካረጋችሁ በኋላ ባክንሏለን ኮስቱን እዚህ ጋር ለምሳሌ በ24 ሰዓት እዚህ ጋር ደስ የሚለው ነገር ወይ ደግሞ በጣም የሚያስገርመው ዋጋውን በአንድ ቀን የምታስከፍሉት እናንተ ናችሁ የምትወስኑት። ለምሳሌ በአንድ ማስታወቂያ 24 ሰዓት ውስጥ ይሄን አስከፍላለሁ ብላችሁ እዚህ ጋር ትጽፋላችሁ። በሁለት ቀን ይሄን $1 እናንተ ናችሁ የምትወስኑት ማለት ነው። ኮምፒቲሽን እንዲኖራችሁ ግን ዋጋችሁን ዲስካውንት ብታስቀምጡ በጣም ይመከራል። ምክንያቱም ብዙ ኮምፒቲሽን አለ እዚህ ላይ ብዙ ቻናሎች ሬጅስተር አድርጎ ስላሉት እዚህ ጋር ዋጋውን ትንሽ ቀንሳችሁ ለአንድ ቀን ለምሳሌ $1 $2 ብታስቀምጡ አሪፍ ነው። ምክንያቱም ቶሎ ማስታወቂያ እንድታይላችሁ ያረጋል ማለት ነው። ብዙ ሰዎች ዲስካውንት ስለሚፈልጉ እዚህ
ላይ በ3 ቀን $4 $5 ወይ $3 እዚህ ቢታረጉ ቶሎ ቶሎ ማስታወቂያን እንድታገኙ። ምክንያቱም እዚህ ላይ ኖርማል ሰዎች ናቸው፣ እዚህ እንደ ጉግል አድሴንስ አይደለም። ኖርማል ሰዎች ናቸው ቻናሎችን መርጦ ወደ እናንተ ይልኩት። ዲስካውንትም ማድረግ አለባችሁ። ለምሳሌ ከዚህ በፊት ማስታወቂያ ወስዳችሁ ከሆነ ቀጣይ የአንድ ሱዲ በተደጋጋሚ ሲመጣ ዲስካውንት እዚህ ጋር ይሄን ያህል % አደርጋለሁ ብላችሁ ማስቀመጥ ግዴታ አይደለም፣ ግን ማስቀመጥ ትችላላችሁ ማለት ነው። 10% 15% ለምሳሌ 10% ልንበለው እዚህ ጋር ድጋሚ አንድ ሰው ከዚህ በፊት አሰርቶ ከሆነ ድጋሚ ሲመጣ 10% ዲስካውንት እናደርጋለን ማለት። በዚህ መልኩ ነቲቭ ለምሳሌ ከሳምንት በላይ አንድ ሳምንት ማስከፈል የምንችለውን እዚህ ጋር $10 ማስቀመጥ እንችላለን፣ ወይ $7 የፈለጋችሁትን ያህል እዚህ ጋር ማስቀመጥ ትችላላችሁ። ለምሳሌ ለአንድ ወር ማስታወቂያ አንድ ሰው ማሰራት ቢፈልግ ምን ያህል ነው የምታስከፍሉት የሚለውን እዚህ ጋር አዲሽናል ሶሻል ሚዲያ ካላችሁ ደግሞ ተጨማሪ እዚህ ጋር ፔስት ማድረግ ትችላላችሁ። ኮፒ አድርጋችሁ ቲክቶክ ሊሆን ይችላል፣ ዩቲዩብ ሊሆን ይችላል፣ ወይ ፌስቡክ እዚህ ላይ መጻፍ እዚህ ጋር ፔስት ማድረግ ትችላላችሁ ማለት ነው። ይህ ዌብሳይት በጣም የሚያስገርም አብዛኛው ሰው አሁንም ቴሌግራምን ቻት ቪዲዮ ለመላላክ ወይ ደግሞ ዝም ብሎ ቮይስ ለመላላክ ብቻ ነው የሚጠቀመው። ይህ ዌብሳይትን በመጠቀም ከቴሌግራማችሁ ጋር ኮኔክት ስታደርጉ እዚህ ጋር ከ1000 ሰብስክራይብ ወይ ደግሞ ሜምበር አንስቶ ክፍያ በማስታወቂያ አማካኝነት ክፍያ ለናንተ ይሰጣል ማለት ነው። በአንድ ማስታወቂያ $1 ሊሆን ይችላል። በጣም ደስ የሚለው ዋጋው የምታስከፍሉት እናንተ ናቸው የምትወርጡት። እዚህ ጋር ዳሽቦርዱን ቼክ ማድረግ ትችላላችሁ። እዚህ ጋር ሬጂስተር ካረጋችሁ በኋላ አፕላይ እነሱ ከተቀበላችሁ ዳሽቦርዳችሁ እንደዚህ ኢንተርፌሱ ይሄንን ይመስላል። ምን ያህል $1 እንደሰራችሁት የአዲስ ቻናል ስከፍቱ እንደዚህ ነው። ምን ያህል እንዳገኛችሁ እዚህ ጋር ማውጣት ትችላላችሁ። በማስተር ካርድ በፓይነር ፔመንት ሜተድስ ኤክስቼንጆች ማውጣት ትችላላችሁ። $20 አንስቶ ድሮ ማድረግ ትችላላችሁ ማለት ነው። ማስታወቂያ ለማግኘት ምንም ማድረግ የለባችሁም እናንተ እዚህ የእናንተ ቻናል ኖቲፊኬሽን ሲደርሳችሁ ብቻ ፎርዋርድ ከእናንተ የሚጠበቀው ወደ ቻናላችሁ ፎርዋርድ ማድረግ ብቻ። ማስታወቂያን የሚሰራው የሚጽፈው ሁሉም ነገር እነሱ ናቸው። ማስታወቂያ የሚያሰሩ ሰዎች ናቸው። ስለዚህ ከእናንተ የምትጠበቀው ፎርዋርድ ማድረግ ብቻ፣ ወደ ቻናላችሁ የተላከውን ማስታወቂያ ፎርዋርድ ማድረግ ብቻ ነው የሚጠበቀው። ምንም ነገር ሳሰሩ ቴሌግራም ላይ በማስታወቂያ ብቻ ብር ማግኘት ትችላላችሁ ማለት ነው። ይህን እድል ተጠቀሙበት። ይህ ቻናል ጠቃሚ ሆኖ ካገኛችሁት ሰብስክራይብ ላይክ በማድረግ የቢሳቴክ ቤተሰብ ይሁኑ። ጥያቄና አስተያየት ካላችሁ ኮሜንት ላይ ጻፉልን። የቢሳቴክ በቴሌግራም አለ። ቻናላችን ጆይን በማድረግ ነገሮችን እዛ ላይ ማግኘት ትችላላችሁ። ስለ ክሪፕቶ ኦንላይን እንዴት ገንዘብ መስራት እንዳለብን አዳዲስ ተከታታይ ስለሚለቅ ሰብስክራይብ በማድረግ ቤተሰብ ይሁኑ። አመሰግናለሁ።